ትምህርትን ማስተዳደር ትልቅ የፖለቲካ መሳሪያና የአመፅ ማስፈጸሚያ እየሆነ እየተመለከት ነው። በሚያሳዝነው ሁኔታ ባለፈው ዓመት ብዙ ትምህርት ቤቶች ተማሪዎች ትምህርታቸውን እንዳይከታተሉ የተደረገበት ዓመት ነው። በዚህ ዓመት ትምህርትን ለመጀመር ባደረግነው እንቅስቃሴ በተመሳሳይ ሁኔታ ትምህርት መማር ክልክል ነው፣ ነውር ነው፣ የመንግስት ህልውናን ማሳያ ነው በሚል በከፍተኛ ደረጃ ትምህርት እንዲቋረጥ እንዲስተጓጎል እየተደረገ ይገኛል። በዚህ ምክንያት በዚህ ዓመት በመስከረም ወር ሌሰን ፕላናቸውን የማስተማሪያ መጽሐፍትን ይዘው ወደ ትምህርት ቤት የሄዱ መምህራን በጥይት ተደብድበው ተገድለው ለፈተና እንኳ ከሩቅ ቦታ ከተማሩበት ትምህርት ቤት ከሚኖሩበት መንደር ወደ መፈተኛ ከተሞች ወደ ዩኒቨርሲቲ ግቢዎች በሚመጡበት ጊዜ የተገደሉ የተቆሰሉ ተማሪዎች አጋጥመውናል። የዚህ ተሸላሚ ሊሆኑ የዚህ የወደፊት ተስፋቸው የሚያለመልመው የጉዞ ምዕራፍ አጠናቀው በዚህ ፕሮግራም ላይ ሊታደሙ የሚችሉ ተማሪዎች የነበሩ መሆናቸውን ስናስብ ደግሞ በጣም አደገኛ መዘዝ፣ አደገኛ ችግር እንደሆነም እንገነዘባለን ማለት ነው። ገለልተኛ ሆኖ የሚተጋ የትምህርት ተቋምን የሚተጉ ርዕሰ መምህራንን የሚተጉ መምህራንን የሚተጉ ተማሪዎችን ለአደጋ መጋለጥ እጅግ በጣም ነውር፣ ከነውርም በላይ አረመኔነት፣ ምናልባት እነሱ እንደሚሉት እታገለታለሁ ለሚሉት ማህበረሰብ የበለጠ አደጋን መፍጠር፣ ትውልድን መግደል እንደሆነ ስንገነዘብ የበለጠ እንደ መንግስት ትግላችንን ህግን የማስከበር ሰላምን የማስከበር ኃላፊነታችን በትልቁ እንድንወጣ የሚያደርግ ነው።